ከሙሽሪት ቤት ወደ ቸርች እየሄድን ነው። የተወሰኑ ሚዜዎች ብዙዎቹ ወደ ሌላኛው መኪና ሄደዋል። በጣም ድባቡ ደስ ይላል። አብራችሁ ስላላችሁ በጣም እንወዳችኋለን። ዘማሪት ቤሪዋት ሙሽሪት ሪዋት ሲቲ ቸርች ልንደርስ በጣም ጥቂት ደቂቃ ነው የቀረን። በጣም ቀርበናል። እዛ ያላችሁ ወገኖች እየጠበቃችሁ ያላችሁ እግዚአብሔር ያክብርልን። ድግራም ደግሞ ሌሎቻችሁ ከቸርችም ቤትም መጣችሁ አብራችሁ ልታመሰግኑ ልታመልኩ ከእኛ ጋር ስለምትሆኑ እናመሰግናለን። እንወዳችኋለን። ደስ ደስ እያለኝ Hallelujah! Yes, we are.
Yes, I can you guess, you would have to be honest.